يا أفريقيا هبرت مكمل أيه هنا تشو أدي سببها سلاس سبب تنجون مدبنيا يا أفريقيا مريض جوبا إلى ماستناجد شر جدوان كجمرت سنة وابتلج يهنن جوبا إيه يتبع بروت منجست درجت وان ناس أهفي أنطونيو غوتاريزن جمرو إندا يا إيجاد وان ناس أهفي وركنه جبيه هنا يا عرب ليج وان ناس أهفي أحمد أبو الجيتن يمسح سلو على ما كف مريض تمي كفلو بتل يا وتش جوداي مينستيرك على كباي أمباس هدر ملص علم بسات مجلجة وده سلاس راتي ميت جو أفريقيا أجرات مريوش جوبايون اندمي كافلو تكسو أدي سببا ميهن نجوباي بتساكا هوني تالا ماستناجر زيج جتوان مات أناقاقوان قل سوال وده سلاسة أرات أجرات مريوش اندمي ساتفو أرقاق طوال كزيه موست هارات پرزدنتوش عند نقوس أمست مكتل پرزدنتوش ولت تقلعي منستروش እንደዚሁም በመሪዎች የሚወከሉ ሁለት የውጭ ጉዳይ ሚኒስትሮች ይኖራሉ። በዚህ ስብሰባ ላይ ተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የኢጋድ ዋና ጸሐፊ ክቡር አምባሳደር ክቡር ዶክተር ወርቅነህ ገበየው፣ የአረብ ሊግ ዋና ጸሐፊም ተሳትፎ ከስብሰባው ጎን ለጎን ኢትዮጵያ ሁለት አጀንዳዎች ላይ የጎንዮሽ ስብሰባዎች እንዲካሄዱ ኃላፊነት ወስዳ ሐሳቡን ማመንጨታ ዝግጅት አድርጋለች። በአሁን ወቅት ሀገሪቱ ያለችበትን የሰላምና ደህንነት ችግር ከግምት ውስጥ በማስገባት አሻም የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰን አነጋግራለች። ኮሚሽነሩም የሰላምና የጸጥታ አካላት አስፈላጊውን ስልጣና መውሰዳቸውንና ለመሪዎቹ ጉባኤ ብቻ ሳይሆን በቅርቡ ግንባታው ለተጠናቀቀውና የፊታችን እሁድ የካቲት 3 ቀን 2016 ዓመተ ምህረት በይፋ ለሚመረቀው ፕሮጀክት አድዋ 00 ምርቃትም በቂ ዝግጅት እንዳደረጉ ለአሻም ነግረዋታል። ምክትል ኮማንደር ማርቆስ አያይዘውም ህብረተሰቡ ለሰላምና ደህንነት ቀድሚያ በመስጠት የጸጥታ አካላቱን ጥረት ማገዝ አለበት ሲሉ አሳስበዋል። ጥሩ ይሄ 37ኛው የአፍሪካ ህብረት ሲመርጥ ጉባኤ በተመለከተ እንግዲህ መላው የጸጥታ ኃይሉ በጸጥታና ደህንነት ይላራሉ ኃይሉ ስር ሆኖ ኦሪንቴሽን ወስዷል፣ መረጃዎችን ወስዷል። በምን አይነት አግባብ የመሪዎቹ ጉባኤ ካላንዳች የጸጥታ ችግር በሰላም እንዲከናወን እያንዳንዱ የጸጥታ ኃይል ማድረግ የሚጠበቅበትን ጭምር ባለፈው በ27 2016 በዚህ በጥር ወር ማለት ነው 27/05/2016 ዓ.ም አዲስ አበባ ፖሊስ ቅጥር ግቢ ውስጥ የጸጥታ አካላቱ ከፍተኛ የስራ ኃላፊዎች ተገኝተው ሰፊ የሆነ ኦሪንቴሽን ተሰጥቷል። ኦሪንቴሽኑ በእርግጥ ሁለት ኩነቶች ናቸው ያሉት። 37ኛው የአፍሪካ ህብረት የመሪዎች ጉባኤ ብቻም ሳይሆን የአድዋ ጀግኖች መታሰቢያ ግንባታ ተጠናቋል። ስለዚህ የምረቃ ስነ ስርዓቱ ያው ከሁለት ወይም ለሶስት የሚደረግ ነው የሚሆነው፣ የካቲት ሶስት ማለት ነው። ስለዚህ ከሱም ጋር በተገናኘ በዓሉ ወይም የምረቃ ስነ ስርዓቱ ካላንዳች የጸጥታ ችግር በሰላም እንዲከወን እያንዳንዱ የጸጥታ ኃይል ማድረግ የሚጠበቅበት ዙሪያ ላይ የስራ መመሪያ ተሰጥቶ ሁላችንም ስራችንን አጠናቀን እንግዲህ ዝግጅታችንን አጠናቀን ወደ ስራ ገብተናል። ከዚህ በኋላ ያው የማራቶን ወንጣት ነው የሚጠበቀው። ከአፍሪካ ህብረት የመሪዎች ጉባኤ ጋር በተገናኘ እንግዲህ እንደሚታወቀው ጸጥታና ደህንነትን የማስከበር ስራ ቅድሚያ ተሰጥቶት የሚሰራ ሆኖ የአጀብ ስነ ስርዓቶች አሉ። ከዚያ ጎን ለጎን ደግሞ ህብረተሰቡ ማድረግ የሚጠበቅበት ነገር አለ። እንግዶች ለሚያልፉባቸው ቦታዎች ላይ ተገቢ የማስተናበር ስራ ሲሰራ ተባባሪ መሆን አለበት። እንደ አስፈላጊነቱ በጥናት በተለዩ ቦታዎች ላይ ፍተሻ ይደረጋል። ለእነዚህ ፍተሻዎች ተባባሪ መሆን መቻል አለበት። መሪዎቹ ወይንም ደግሞ እንግዶቹ በአጠቃላይ ከስብሰባ ቦታ ወደ ሆቴል ወይም ከሆቴል ወደ ስብሰባ ቦታ ብቻም ላይሆን ይችላል የሚሄዱት። በተለያዩ ቦታዎች ላይ እንደሚታወቀው ከተማችን አዲስ አበባ በሰፊ የልማት እንቅስቃሴ ውስጥ የምትገኝ ነች። በጣም በርካታ የሚጎበኙ ቦታዎች አሉ። ስለዚህ ወደ እነዛ ቦታዎች ላይ ሲሄዱ ህብረተሰቡ በፖሊስ ኃይል እንግዶቹን ተቀብሎ ማስተናገድ አለበት። በነገራችን ላይ ያው ይሄ የአፍሪካ ህብረት የመሪዎች ጉባኤ ለከተማችን አዲስ አበባ አዲስ አይደለም። ያው ለማስታወስ ካልሆነ በስተቀረ ሁሌም ካላንዳች የጸጥታ ችግር በሰላም እንግዶቻችንም ተደስተው የሚሄዱበትም ጭምር ነው። ከዚህ ደግሞ ሀገራችን ከተማችን በጣም ሰፊ ነገር ነው የምታተርፈው እና በባለቤትነት ስሜት ሁሉ ኃላፊነቱ መወጣት መቻል አለበት። ከዛ ባሻገር ህብረተሰቡ እንግዲህ ከህብረተሰቡ ከሚጠበቁ ዋናና መሰረታዊ ከምንላቸው ጉዳዮች ውስጥ ከምንም በላይ ለጸጥታ አካላት ስራ ተባባሪ መሆን ይሄ አንዱ ጉዳይ ነው። ከዚህ ባሻገር አካባቢውን መቃኘት፣ በፖሊስ አይን ማየት፣ ጸጉረ ልውጥ ካለ ማን ነው ይሄ ሰው ከየት መጣ ለምን መጣ
من لمنتن لو من تلقوا يزوني نتامي لو نجا بدم مفتش أسفل بكتا كابل سوغار مجالي بايش على مقالة فوليسة ولا وين مولة تاكالات والرجال مستر طلباري محمد شالا نبت كان لي كيشا كتراوا بيتوجي كيشا بتراوا مبارو بيتوجي كان نسو بيتوجي مروس كتلقوا بوتيل سكامس كوكو بوتيل درس كل مسو جبالة بيت النفس الميت كتبتا مدن لأنبا أكابي مايت مشالا نبت أمدت شجر بميفتر ساكلاي يا عند سوي مفتوح شكل لوزو تشاتشن شكروس مبوات مكنيات لي وين دميشيل مكن زو يسفلنا بخمس بخمس مطبك يا بوتاوش وانا وانا كلاوي شاكاوي سوش بميسنا سوي باتش وبوتاوش شاكاوي يتلين كسكاسي يمي ادرق سو كالة طول مرجع ومسنا تبرت سو طلاباري مهم مشال اللبت لسات طاهل جن بسات طالما دهن نتي غراك وحي مستر هولن كل ميسات تاكالات سوديش تاكشن ما تلاتن ورسها دفتان የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ ውስጥ በተለይም በዚህ ወቅት መከናወኑ ለአገሪቱና ለህዝቧ ምን ፋይዳ ይኖረዋል ስትል አሻምላ ቀረበችላቸው ጥያቄም ጉዳዩ የኢኮኖሚ መነቃቃትን ከመፍጠር ባሻገር የመልካም ገጽታ ግንባታን በማገዝ በኩል ትልቅ ሚና ይኖረዋል ሲሉ ተከታዩን ምላሽ ሰጥተዋል። አገራችን ኢትዮጵያ ከዚህ በጣም በርካታ ነገር ነው የምታጠፋው ለመላከ ከተማችን ብቻ ነው አንደኛ ነገር በመላው ዓለም ላይ ርዕሰ ጉዳይ ነው የምትሆነው ሁሉ ጊዜ ለኢትዮጵያ ይደመጣል እንግዶች ወደዚህ ላይ ያሉት እሱን ተከትሎ ደግሞ በሀገራችን ላይ እንደምታዩ በጣም በርካታ የሆኑ የሚጎበኙ ቱሪስቶች ሊያያቸው የሚገባቸው በጣም በርካታ ነገሮች አሉ ከዚህ ከአድዋ ፕሮጀክት ጀምሮ ማለት ነው ከአድዋ መታሰቢያ ፕሮጀክት ጀምሮ በጣም በርካታ ነገሮች ውስጥ የሚታዩ ነገሮች አሉ እነሱን ለመጎብኘት የሚመጡ ግለሰቦችን ኢትዮጵያውያንም ሆኑ ኢትዮጵያውያንም የውጭ ሀገር ዜጎችን ጀምሮ ወደዚህ ወደ ሀገራችን እንዲገቡ ምክንያቱም በከፍተኛ ሁኔታ ኢኮኖሚውን ያነቃቃል። ይሄ ደግሞ በእያንዳንዳችን ኪስ ውስጥ የሚገባ ገንዘብ ነው ማለት ይቻላል። ምክንያቱም ከዚህ ሁላችንም ነው የምናቀርበው። ከዚህ ማሻገር ኢትዮጵያዊነት ከራሱ እንግዳ ተቀባይነት መሆኑን በተደጋጋሚ ተገልጿል። ይህ የሚታወቅ ነገር ነው። ከዚህም የምናቀርበው ነገር ስላለ ከፍተኛ የሆነ የኢኮኖሚ መነቃቃት ብቻም ሳይሆን በመልካም ገጽታ ሀገራችንም በመላው ዓለም የምትነሳበት የምትታይበትን እድል ስለሚፈጥር ሁላችንም ኢትዮጵያውያንና አንዳገር ያለንና ልክ ተጣጣይም በሚሰራው ልክ ሁሉም ኃላፊነቱን በተገቢው አግባብ መወጣት ይችላልበት የሚል አሳብ ነው ያለኝ። በሌላ በኩል የካቲት 3 ቀን 2016 ዓመተ ምህረት ልዩ ልዩ እንግዶችና የመንግስት ከፍተኛ የሥራ ኃላፊዎች በተገኙበት የጋራ ትርክታችንን ይበልጥ የሚያጎላው የአድዋ መታሰቢያ ሙዚየም በደማቅ ስነ ስርዓት በልዩ ልዩ ዝግጅቶች ይመረቃል ሲል የአዲስ አበባ ፖሊስ አስታውቋል። የምረቃ ስነ ስርዓቱ በሰላም እንዲከናወኑ የጸጥታና የደህንነት የጋራ ግብረ ኃይል ጥር 27 ቀን 2016 ዓመተ ምህረት በአዲስ አበባ ፖሊስ ሰላም አዳራሹ እየታድርጓል። በዚህ ውይይት ላይ የሀገር መከላከያ የፌዴራል ፖሊስ የብሔራዊ መረጃና ደህንነት አገልግሎት የአዲስ አበባ ከተማ ሰላምና ጸጥታ ቢሮ የአዲስ አበባ ፖሊስ የሸገር ከተማ ፖሊስ እና ሌሎች የጸጥታ አካላት ተሳትፈዋል። ከዚህ በተጨማሪ የምረቃ ስነ ስርዓቱ ተጀምሮ እስከሚጠናቀቅ ጥሪ ከተደረገላቸው እንግዶች ውጪ ወደ አድዋ መታሰቢያ ሙዚየም የሚወስዱ መንገዶች ዝግጅቱ ተጀምሮ እስከሚጠናቀቅ ድረስ ለእግረኞች ዝግ መሆናቸውን የአዲስ አበባ ፖሊስ አሳስቧል።